ساعات تستاهل. انت نال انت ክብር ለጌታ ለኢየሱስ ይሁን። ስለዚህ መለኪያችን እግዚአብሔር ቤተ ክርስቲያን ያላት ቤተ ክርስቲያን በእግዚአብሔር ቃሉ ያላት ማለት ነው። ቃሉ ያላትን ወደ አላት ቤተ ክርስቲያን ዘሆል መታደስ አለበት ማለት ነው። ወደዛ መምጣት አለበት ማለት ነው። ታድሶ ያስፈልጋል ነው የሚለውን ጥያቄ ራሱ ለመመለስ እንደገና ተመልሰን ራሳችንን በእግዚአብሔር ቃል መመርመር አለብን ማለት ነው። ና አሁን እንዴት ነው ቆመናችን? ትክክል ነው ወይ? በትክክል ቆመን ያለ ነው ወይስ ወድቀናል? አካሄዳችን ማለት ነው። አዎ ይሄንን በትክክል ማወቅ አለብን። እንደ ወደቅን ካልገባን ለመታደስ አንነሳም። እና ትክክል መስሎን በዛውን ቀጥላለን። ለምንድን ነው ቀድም ስለ ጨዋት ስታወሪ ለምንድን ነው ቤተክርስቲያን ውስጥ ሰዎች እንደዛ ሰው ውጪ ያሉትን ሰዎች እስኪረብሹ ድረስ የሚጮሁት? ለምንድን ነው እንደዛ የሚዘሉት? ልክነን ብለው እኮ ስለሚያስቡ ነው አይደለ? ግን የወደቀ ሰው እኮ እንደዛ አይጮህም። እንደወደቀ የሚያቅ ሰው በውድቀት ውስጥ ነኝ ብሎ የሚያስብ ሰው እኮ ልቡ የተሰበረ ነው የሚሆነው። አሜን። እውነት ነው። እና በእግዚአብሔር ፊት ራሱን የሚያዋርድ በእግዚአብሔር ፊት መመለስን የሚፈልግ ልክ ዳዊት እንደጸለየው መልሰን እኛም እንመለሳለን የሚል ትውልድ እግዚአብሔርን በእውነት የሚፈልግ ትውልድ ነው የሚሆነው። አሜን። እንጂ የሚጮህና የሚዘል ትውልድ አይሆንም በፍጹም። ስለዚህ ሰው ሌሎችን እስክንረብሽ ድረስ እንደዚህ በየቦታው ላይ በጩኸት የታወቅንበት ምክንያት መውደቃችንን ስላላወቅን ነው ማለት ነው። ስለዚህ ብናቅ ኖሮማ ተመልሰን በእግዚአብሔር ፊት ራሳችንን የምናዋርድበት ይሆን ነበር። ስለዚህ እንደገና ወደኋላ ተመልሰን በእግዚአብሔር ቃል ራሳችንን መፈተሽ ያስፈልገናል ማለት ነው። እና በጣም የሚገርመው ሰው ነገር አንዳንድ ሰዎች አሁን የሪቫይቫል ጊዜ የሚመስላቸው ሰዎች አሉ። እና በጣም መንፈስ ቅዱስ የሚሰራበት ጊዜ እንደሆነ በጣም ብዙ አገልጋዮች እየተነሱ እና የእግዚአብሔርን ስራ በጣም በኃይል እየሰሩ ያሉበት ጊዜ የሚመስላቸው ሰዎች አሉ። እነዚህ ሰዎች እንደኔ አመለካከት በጣም የዋህ ሰዎች ናቸው። የእግዚአብሔርን ቃል በተከክል ስላላወቁ ነው እንዴት ተታለሉት ማለት ነው። መመዘኛቸውም ልክ ስላልሆነ ነው። ያው ክርስትናም በቃ ተአምራት መሆን፣ ሽባ መተርተር፣ እውር መብራት፣ የሆነ አጋንንት ቅድም እንዳልነው አጋንንቶች መውጣት፣ በትክክለኛው መስመር እንኳን ቢወጡ የክርስትና ዓላማ ያ አይደለም። እኔ እንደማምነው እኔም እንደማስበው ማለት ነው ክርስትና በቃ ክርስቶስ ነው፣ ፍቅር ነው። ፍቅር እንጂ የሚታይ ነገር እንጂ ዝም ብሎ ይሄ የተአምራት የሆነ ነገር አይደለም። ከምድር ጋር የሚያጣብቀን የምድርን ጥያቄ ስንመልስ በጣም ልቤ የሚነካበትና ሳስበው ሁሉ ጊዜ የተመላላሽ አካሚና ተመላላሽ ታካሚዎች በስተናል። ይሄንን በማድረግ ሁሉ ጊዜ ስንተጋ ወይ ጌታ ሳይመጣ እንሄዳለን ወይ ጌታ ይመጣል እና ሁሌ በቃ የሆነ ነገር ብቻ ነገ አንዱን ስንል ሌላ ጊዜ ሌላ ስንል የመነገር የሚገባው ክርስቶስ ሳይገለጥ በህይወታችን በዘመናችን በቃ የሆነ ነገር ያ ይሆናል ማለት ነው። እንግዲህ ስለዚህ ልንመለስ ልንነቃ ያስፈልጋል። ይሄ ማለት ሌሎቻችን ደግሞ የሆነ ነገር በልባችን ውስጥ ሲመላለስ ሌሎችን ነው የምናይ። በቃ እገሌን ስላልመሰልኩ አይነት ነገር እና ያለን ራሳችንን። አሁን ምንም ገሌ ገሌ የሚባል ነገር የለም። እኛም አሁን የምናወራው ሆነ ሁሉም እኛ ስንጀምር አሁን የኔን ብነግራችሁ ወይም የወንድሜን አብረን የምናወራበትን ነገር ብንነግራችሁ ሁላችንም ከስረናል፣ ወድቀናል። ትክክለኛ ተሐድሶ ያስፈልገናል ብለን ከራሳችንን ጀምር ነው አይደል? ወደ ራሳችን እንጂ የጻድቅ ሰው አይን በራሱ ዙሪያ ነው የሚለው እና እንደዛ አይነት ነገር አድርገን ከራሳችን እንጀምር፣ ከሀ እንጀምር፣ አውቄያለሁ ሳንል ማለት ነው። አሁን ራሳችንን ሀምብል አንዱም ትልቁ ችግር ይሄ ነው። ሰው ስለ ቤተ ክርስቲያን ስላለባት ችግር ደግሞ ስለ መፍትሄዎቹ የሚያወሩ በጣም ጥቂት ሰዎች አሉ በምድራችን ላይ እንደዚህ የሚጨንቃቸው ሰዎች። ግን ብዙዎቹ ሳያቸው እኔ
የተወሰነ ግሩፕ ላይ በመፍረድ የተወሰነ ሰዎችን በመክሰስ በመኮነን ነው ብዙ ጊዜ ችግሩም የመጣው የሚሉት። መፍትሄውም ከዛ አንጻር የሚመጣ ይመስላቸዋል። ነገር ግን እንደዛ አይሆንም። ምክንያቱም አሁን ውድቀቱ አጠቃላይ ውድቀት ነው። አንድ ሰው ራሱን አጽድቆ ዳር ላይ ቆሞ ሌሎችን የሚኮንንበት ጊዜ አይደለም። አዎ፣ ስለ ውድቀት ነው። ሌሎችን ይህንን ሁላችንም ጋር እንደሆነ አስብ፣ ሼር እንዲያደርጉ ነው፣ ለብዙዎች እንዲደርስ ብዙዎች ጋር ስለሚያስፈልግ ይሄ ውይይት በጣም ያስፈልጋል። መወያየት ብቻ አይደለም፣ በኋላ የሆነ ምላሽ የምንሰጥበት ሁኔታ አለ። ዛሬ ጌታ ነው ወደዚህ ሀሳብ ያመጣን የሰበሰበን እና ራሱ እግዚአብሔር እያነጋገረን እንዳለ ሁላችንንም እንድናስብ በጌታ ፍቅር ጠይቃችኋለሁ። በጣም ሼር አድርጉ። እንደገና ዩቲዩብ ላይ ሰናይት እንግዳ ኦፊሻል የሚለውን ሰብስክራይብ በማድረግ ብዙ ፕሮግራሞቻችንን ተከታተሉ ማለት ነው። ዘማሪት ሰናይት እንግዳ የሚለው ፔጅ ላይ ነው። ላይክ አድርጉ። ጌታ ይባርካችሁ። ምን ላይ ነው የቆም ነው? ከማስታወቂያ ቀጥዬ ምን ላይ ነው የቆም ነው? አሁን ብዙ ሰዎች ምንድን ነው ያለ ወንድሜ እንዳለው በቃ ይገባቸዋል፣ ውስጣቸው ይነሳል፣ ውስጣቸው ባለው ሁኔታ ያዝናል፣ መለወጥ ይፈልጋሉ፣ ሰውም ትውልድ እንዲለወጥ ይፈልጋሉ። ስለዚህ ከገሌ የተነሳ ነው ከዛ የተነሳ ነው ይላሉ። እኛ አሁን የሆነውን ነቢያትንም ምንንም ምንንም ለመውቀስ አይደለም፣ ወይም ደግሞ የሆነ ነገር ለማድረግ አይደለም። ግን ምንድን ነው ከራሳችን እንጀምር ነው አይደል? ከራሳችን እንጀምር ነው። ከዚህ ነው የቆምከው። ራስን የምንመረምርበት ጊዜ እንዲሆንልን። በመፈራረድ ምንም አይነት ለውጥ ሊመጣ አይችልም እና ምክንያቱም የሆነ ትክክል የሆነ ግሩፕ ቢኖር እና በጣም የሳተ እንደሳተም ደግሞ በትክክል የሚታወቅ ሁለት አይነት ግሩፕ ቢኖር እንደዛ ይሆናል። ነገር ግን አሁን የሚታየው ችግር አጠቃላይ ችግር እንጂ የሆነ የግሩፕ ችግር አይደለም። እና ደግሞ ራሱን አጽድቆ ራሱን ለይቶ ሌሎችንም ሊኮንን የሚችል ሰው በዚህ ዘመን አለ ብዬ እኔ በራሴ አላምንም። የተሻለ ሰው ሊኖር ይችላል። ብዙ ጊዜ እኛ የምንቸገረው የምንሳሳተው በማወዳደር ነው። እና አሁን ከዚህ ካለው ሰውዬ ጋር አወዳድሬ እኔ የሚሻል ከመሰለኝ እሱን እቀጠቅጠዋለሁ። አንተ ነህ ያጠፋኸው፣ አንተ ነህ ለምን አትለወጥም፣ እስከ መቼ ነው እንደዚህ የምትኖረው ብዬ እሱን ብሌም ላደርግ እችላለሁ። ነገር ግን እንደዛ አይደለም። እኔ ከሱ ስለተሻልኩ ልክ ነኝ ማለት አይደለም። ሁሌ ራሴ መመዘን ያለብኝ በእግዚአብሔር ቃል። በእግዚአብሔር ቃል ሁላችንም ራሳችንን ስንመረምር ያው ነን እና አሁን ለምሳሌ ሁለት ድሆች እኮ ብታወዳድሪያቸው አንዱ ከአንዱ ሊሻል ይችላል፣ ግን ስቲል ሁለቱም ድሆች ናቸው። እና ያኛው ድሃ ከሱ በጥቂት ስለተሻለ ሊኮራበት እሱን ሊንቀው ይችላል፣ ግን ስቲል ድሃ ነው። እውነተኛው ሀብታም ቢመጣ ሁለቱም ይሸማቀቃሉ እንጂ። እውነት ነው። እና እንደዛ ነው ማሰብ ያለብን። እና በጥላቻ የሆነ ግሩፕ ላይ በመፍረድ ግሩፕ በመፍጠር ራስን በማጽደቅ ራስን ለይቶ በማየት አይደለም ለውጥ የሚመጣው። እኛ ራሳችን እንደ ቤተ ክርስቲያን እንዳስብ፣ እኛ አንድ አካልን አንድ ቤት ለመሆን የምንሰራንን። ውድቀቱም ችግሩም የጋራ ነው። እና እንደዛ እናስብና ደግሞ ራሳችንን በእግዚአብሔር ቃል እንመርምር፣ የወደቅንበትን ቦታ እናገኘው። ከዛ መስተካከል የሚገባ ነገር ካለ እንስተካከል። እና አሁን እኛ የጀመርነው እንደዛ ለማድረግ ነው፣ ማንንም ለመውቀስ አይደለም፣ ወይ ራስን ለማጽደቅ አይደለም። እውነት ነው። ማንንም ለመውቀስ ራሳችንንም ለማጽደቅ የሆነ ነገር ለመፍጠር ከፍ ብሎ ለመታየት አይደለም። ግን ሁለ ነገራችንን በእግዚአብሔር ቃል መስታወት ውስጥ እንክተተውና በዚህ እንመዝነውና ከማንም ጋር ሳናወዳድር ማለት ነው፣ ከማንም ጋር ሳናወዳድር በእግዚአብሔር ቃል መስታወት ውስጥ በስጋ አካላችንን ለማየት መስታወት ፊት እንደምንቆም እና ጉድፋችንን እንደሚያሳየን ሳናጸዳ እንደማንወጣ ማለት ነው። ጥላሸት በጥላሸት ሆኜ፣ ጭቃ በጭቃ ሆኜ፣ አቧራ ሆኜ፣ አመድ መስዬ ምናምን በፍጹም ወደ እናንተ ልቀርብ አልችልም። መጀመሪያ ፊቴን ሁሉ ምናምን የምችለውን ያክል ጸዳ ብዬ ነው መቅረብ ያለብኝ ማለት ነው። ስውልም እንደዛ ጠዋት ተነስቼ ከማንም ሰው ጋር ስገናኝ የቆሸሸ ነገር ይዤ እንትን መገናኘት የለብኝም። ደግሞ የበለጠ
ክብር ለጌታ ይሁን። ስለዚህ መንፈስ ይሄንን ህይወታችንን ደግሞ ምን መዝ ነው በምንድን ነው ቀደም እንደተባባል ነው የእግዚአብሔር ቃል የሚላት ያቺ ቤተ ክርስቲያን ማለት ነው። ያቺ ትመጣ ዘንድ እግዚአብሔር ያስፈልጋል። ሌላው ቀርቶ ሐዋርያቱ በነበሩበት ዘመን እንኳን ያለችው ቤተ ክርስቲያን ጋር እንኳን ምናወዳድረው አይደለም። በጣም የሚገርማችሁ ሰይጣን የራሱን ስትራቴጂ ዘርግቶ ትውልዱን ከየት ወዴት በምን መንገድ ማጥፋት እንዳለበት ራሱ ቀድሞ ሁኔታዎችን ሁሉ ቁጭ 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 አድርጓል። እኛ መዘገየት ስለሌለብን ለራሳችን ከራሳችን ነው ዛሬ ምን ጀምረው እና እስኪ እናውጣውና እንወያይ። ጌታ የሰጠን ነገሮች አሉ እና በእነሱ ዙሪያ ላይ በደንብ እየተነጋገርን እስኪ ህይወታችን ከራሳችን እንጀምር ከራሳችን እንጀምር። አብረን ሁለት ሆነን እናውራ፣ ሶስት ሆነን እናውራ። ቅድም እንዳልነው የሰዎች መብዛት አይደለም አሁን የሚያስፈልገው፣ የሰዎች ብዙ ሆኖ መዳን ሳይሆን የዳኑ ሰዎች በትክክለኛው ቦታ ላይ ነው ወይ ያሉ የሚለውንም ማየት አስፈላጊ ስለሆነ ነው ቅድም ያወራናቸው ነገሮች በሙሉ እና ስለዚህ በየትኛውም ዘመን ላይ የክርስትና ህይወት መመዘኛ የእግዚአብሔር ቃል ነው። በየትኛውም ላይ ያልኳችሁ ዘመን ላይ ሼር ማድረጋችሁን አትርሱ። መመዘኛችን ምንድን ነው? የእግዚአብሔር ቃል ነው። ክብር ለጌታ ይሁን ማለት ነው። ስለዚህ የእግዚአብሔርን ቃል አሁን ስታዩት፣ ራሳችሁን ስታዩ፣ እኔ ሰኒ ራሷን ስታይ፣ ወንድሜ አሴር ራሱን ሲያይ፣ እንዲሁም እናንተ ይህን ፕሮግራም የምትከታተሉ ሼር ተደርጎም የሚደርሳችሁ ቅዱሳን ቤተሰቦቼ፣ የአባቴ ልጆች፣ የአባቴ ብሩካኖች፣ እንግዲህ እኛ የአንድ ቤተሰብ አባል ነን፣ የእግዚአብሔር ቤተሰብ አባል ነን። ስለዚህ ስታዩ ራሳችሁን ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እስኪ ከእግዚአብሔር ቃል አኳያ አቋማችን ትክክል ነው? አካሄዳችን ትክክል ነው? ምንድን ነው ማድረግ ያለብን? ስለዚህ መወያየት አለብን ወይ? መወያየት ካለብን አስተያየት እንድትሰጡን ኮሜንት ላይ እንድታስቀምጡልን በጌታ ፍቅር እጠይቃችኋለሁ። ስለዚህ ስለ ቤት ያየንበት ወንድሜም ቤትን ነበር አንስቶ ይሄንን ነገር ኢሹን ሲያነሳ የነበረው እና ስለዚህ እኛ መንፈሳዊ ቤት ሆነን እንድንሰራ የእግዚአብሔር ሀሳብ ነው አይደል? ስለዚህ በዚህ አቅጣጫ የሆነ እስኪ ከእግዚአብሔር ቃል አንጻር አየት አድርገን ብናልፍ ስለ ቤት በሰፊው በሚቀጥሉ ቀናቶች በሰፊው እናየዋለን። እንዴት እኛ የእግዚአብሔር ቤት እንደሆነን ደግሞ ቤቱ ግንባታ እንዴት እንደሚሰራ እንዴት እንድንሰራ እንድታዘዝን፣ ስለዚህ ሁሉ ነገር እናያለን። ደግሞ እግዚአብሔር ካለው አንጻር ራሳችንን በዚህ ዘመን ያለችውን ቤተክርስቲያን እያነጻጸርን ያለንበትን ሁኔታም እንመረምራለን ማለት ነው እና ባለፈው ቅድም እንዳልኳችሁ የቤት ስለ ቤት ስናወራ ቤትን ስለማደስ ስናወራ፣ ማደስ ማለት አፍርሶ ሙሉ በሙሉ አፍርሶ አዲስ መስራት ሳይሆን የፈረሰውን ቤት ማስተካከል፣ ወደ ቀድሞ አቋሙ መመለስ ማለት እንደሆነ አውርተናል እና እኛም አሁን ስለ ታድሶ እግዚአብሔርን ቤት ስለማደስ ስናወራ ፈጽሞ የማይፈርስ ነገር አለ። መሰረቱ የእግዚአብሔር ቤት መሰረት አይፈርስም፣ አይለወጥም። አንዴ ተጥሏል መሰረቱ። ያ መሰረት ደግሞ ክርስቶስ ኢየሱስ ነው። አሜን። በመጽሐፍ ቅዱስ ላይ ተጽፏል፣ በአንደኛ ቆሮንቶስ ምዕራፍ 3 ላይ እኛ የእግዚአብሔር ቤተ መቅደስ ነን፣ የእግዚአብሔር ሕንፃ ነን። መሰረቱ ደግሞ ክርስቶስ ኢየሱስ ነው። ያንን መሰረት እንደ ብልህ ግንበኛ ሆነው የቀድሞቹ የመጀመሪያዎቹ ሐዋርያት በተሰጣቸው ስልጣን መሰረቱን ጥለውልናል እና እያንዳንዱ በዚህ ቤት ላይ የሚያንጽ አናጺ ነኝ፣ ግንበኛ ነኝ የሚል ሰው መጠንቀቅ አለበት። መጠንቀቅም ያለበት መሰረቱን እንዳይለውጥ ነው እና መሰረቱ በፍጹም አይለወጥም እና አሁን ያለችውም ቤተክርስቲያን እርግጠኛ ነኝ የተመሰረተችው በክርስቶስ ኢየሱስ ላይ ነው። ሁላችንም የተመሰረት ነው። በሌሎች ሰዎች ላይ በአገልጋዮች ላይ እንዳልተመሰረትን ወይ ቅዱሳን በሚባሉ ወይ መላእክት በሚባሉ ወይም ደግሞ በተለየ በሌላ ላይ እንዳልተመሰረትን በጣም እርግጠኛ ነን። እዚህ ይህ መሰረት አይለወጥም። ነገር ግን በዛ መሰረት ላይ የሚገነባው ነገር ግን ሊታይ ይችላል።
እዛው አንደኛ ቆሮንቶስ መጽሐፍ ላይ በዚህ መሰረት ላይ ያንዳንዱ እንዴት እንደሚታነጽ ይታያል ይላል። ወይ በብር ከሆነ ወይ በወርቅ ከሆነ ወይ በከበረ ድንጋይ ከሆነ ወይ በሳር ከሆነ ወይ በአገዳ ከሆነ ይህ ሁሉ ይታያል። የሚታየው ደግሞ በጌታ ቀን ጌታ በሚመጣበት ቀን እና በእሳት ይፈተናል። እና የገነባው ነገር የጸናለት ሰው ሳይቃጠል የቀረበት ሰው ይሸለማል። ነገር ግን የገነባው ነገር የተቃጠለበት ሰው ሳይሸለም ይቀራል ማለት ነው። ስለዚህ አሁን በዚህ በክርስቶስ ኢየሱስ መሰረት ላይ እየታነጸን ያለ ነው እኛ ነን። እና እንዴት ነው እየታነጸን ያለ ነው? በሚገባ ነው እየታነጸን ያለ ነው? እና እንደገና አድሰን ራሳችንን ማነጽ አለብን ወይ? እንዴት ነው መገንባት ያለብን የሚለውን በቀጣዩ ጊዜ በሰፊው በእግዚአብሔር ቃል አንጻር እናያለን ማለት ነው። እውነት ነው። ገንቢዎችም ተገንቢዎችም እንደ ብልህ አናጢ ነው የሚለው ብልህ አናጢ። በጣም የሚገርመኝ የእግዚአብሔር ቤት በብሉይ ኪዳን እንኳን ሳይቀር የእግዚአብሔር ቤት የሚሰራበት ራሱን የቻለ የሚታዘዝ ነገር አለ። በጣም የሚገርመው በዛ መሰረት ነው እንዲሰራ እግዚአብሔር የሚፈልገው። ሞር ደግሞ አሁን በዚህ ዘመን እንደሚገባ ካልተገነባን ወጣ ገባ ከሆነ ከባድ ነው። ወጣ ገባ የሆነ ነገር ጌታ በሚፈልገው እግዚአብሔር በሚፈልገው አቅጣጫ ካልገነባን ዝም ብለን ከሆነ በጣም አስቸጋሪ ነው የሚሆነው። ገንቢዎችም ተገንቢዎችም በጣም አስቸጋሪ ሁኔታ ላይ እግዚአብሔር የማይከብርበት ለእኛም የማይጠቅመን እንዲሁ ነው የሚሆነው እና በየቤታችን እርግጠኛ ነኝ ብዙ ሰዎች የምንቆስልበት ምን አለ ብለንም ስናስብ የሆነ ተአምር ነው የምንጠብቀው አይደል እንዴ? አይመስልህም? ተአምር መጥቶ የሆነ እንደው ከሰማይ ወርዶ ነገራችንን የሚቀይር የሆነ ነገር በተአምራት የሚቀየር አድርገን አናስብ። ከራሳችን እንጀምር፣ ሀምብል እንሁን፣ ወደ መጀመሪያው እንምጣ። ባይ ወደ ሀ እንምጣ፣ ወደ አንድ ወደ ፊደል ወደ አንድ ቁጥር ወይም ደግሞ ወደ ሀ ወደሚለው እንምጣና ወደ መጀመሪያው ወደ ኋላ ለመመለስ አላወቅሁም ወደሚለው ነገር መመለስ ይጠበቅብናል ብዬ አስባለሁ። እንደው ከዚህ አንጻር ምን ትላለህ? ትክክል የሆነ ሰው እንኳን እኮ ስራውን ቆም ብሎ መመርመር አለበት። ለምሳሌ ከእግዚአብሔር መማር እንችላለን። እግዚአብሔር ፍጥረትን በፈጠረበት ጊዜ ስራውን ከሰራ በኋላ ሁሌ ቆም ብሎ ስራውን ይመረምር ነበር። ከአንደኛው ቀን ጀምሮ እስከ ስድስተኛው ቀን ድረስ ስራውን እስካጠናቀቀበት ቀን ድረስ በእያንዳንዱ ቀን የፈጠረውን ነገር ቆም ብሎ ያይ ነበር አይደል? እና በመጨረሻም እግዚአብሔር ምንድን ነው ካየ በኋላ መልካም መሆኑን ያረጋግጣል። መልካም መሆኑን አየ ይላል። ትክክል የሆነ ሰው እንኳን ቆም ብሎ ያ ቼክ ማድረግ አለበት ራሱን። ስለዚህ ምናልባት አሁን እንደወደቁ እንዳልሳቱ የሚያስቡ ሰዎች ልክ እንደሆኑ የሚያስቡ ሰዎች ሊኖሩ ይችላሉ። ነገር ግን ራስን መመርመር ይጠቅማል እንጂ አይጎዳም። ራሳችንን ስንመረምር ደግሞ ፈጽሞ ያላሰብነውን ነገር በራሳችን ላይ ልናገኝ እንችላለን። ራሳችንም ለማረምና ለማስተካከልም እድል እናገኛለን። ነገር ግን ራሴን ላይ ምን ሆንኩኝ፣ አንዴ ድኝ ያለው የእግዚአብሔር ልጅ ሆኝ ያለው ብሎ የሚያስብ ሰው ግን ራሱን የሚያይበት ምንም እድል ስለማያገኝ ምናልባት የሚያጠፋው ነገር በራሱ ላይ ቢኖር በራሱ ችግር ምክንያት ራሱን ባለማየቱ ምክንያት ይጠፋል ማለት ነው። ስለዚህ እኛም አንድም ይሄኛውን ፕሮግራም የጀመርንበት ምክንያት ይሄ ነው። ራሳችንን እውነተኞች ሆነን እስኪ እንመርምር። ምን አይነት ድክመቶች አሉብን? ድክመቶችን ብቻ አይደሉም ደግሞ ጥንካሬም ይኖረናል። እና ለምሳሌ በራእይ መጽሐፍ ላይ ለሰባቱ አብያተ ክርስቲያናት ክርስቶስ ኢየሱስ በዮሐንስ በኩል የላከውን መልእክት ማየት እንችላለን። እዛ መልእክት ላይ እያንዳንዱ ቤተ ክርስቲያን ድክመታቸውም አለ ጥንካሬያቸውም ተጽፏል። ስለ ድክመታቸው እንዲያርሙ፣ እንዲስተካከሉ፣ ወደ ቀድሞ ስፍራቸው እንዲመለሱ ተነግሯቸዋል። በብርታታቸውን ደግሞ አጥብቀው እንዲይዙ፣ መልካም ስራቸውን ደግሞ አጥብቀው እንዲይዙ ተነግሯቸዋል። እንደገና ደግሞ ተመስግነውበታል። እኛም ራሳችንን መመርመር አለብን ማለት ነው። ሌላ ሰው መጥቶ እስኪነግረን ድረስ መጠበቅ የለብንም። አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ ብዙ ሰው ስለ ክርስትና ሲያስብ ዘመኑ ልክ አይደለም፣ በጣም የተበላሸ ነገር ነው ያለው እና በጣም ስተናል
በጣም የሚያስጠላ የሚያስጨንቅ ዘመን ነው ብሎ የሚያስቡ ሰዎችም የሆነ ትውልድ ይመጣል ብሎ ነው የሚጠብቁት። እግዚአብሔር የሆነ ቀን ላይ ይመጣል፣ መቼም አይተውንም። ኢትዮጵያ ተስፋ ቃል አላት፣ ቤተክርስቲያን ተስፋ ቃል አላት። ትውልድ ይነሳል፣ ሰው ይነሳል፣ ምን ይመጣል፣ ይለወጣል ብሎ ተስፋ ያደርጋል። ተስፋ ጥሩ ነው፣ ትንቢት ጥሩ ነው። እግዚአብሔር ይሰራል እናምናለን። እግዚአብሔር ለሚሰራው ነገር ሁሉ የራሱ ጊዜ አለው እና ስንት ለምሳሌ ስንት ዘመን ጠብቀነዋል። አባቶች የሚባሉ ሰዎች ቤተክርስቲያን እግዚአብሔር ተናግሮኛል፣ እግዚአብሔር ቤተክርስቲያን እንዲያድርጋታለሁ ብሎኛል ብሎ ሲጠብቁ ስንት ዓመት ቆይተዋል። ግን ስቲል ይጠብቃሉ እንጂ የሆነ ነገር የለም አይደል? ይህ የሆነው እግዚአብሔር ባለው ጊዜ ስለሚሆን ነው። ነገር ግን ባይሆንስ በእኛ ዘመን ዝም ብለን በጠበቃ ብቻ ዘመናችን ልንጨርስ ነው? እኛስ በዘመናችን መስራት የምንችለው ነገር የለም? ዝም ብለን የሆነ ትውልድ እስኪመጣ ድረስ መጠበቅ አለብን? እኛ እኮ ምን አለን? አእምሮ አለን፣ ጆሮ አለን፣ መስማት እንችላለን፣ አይን አለን፣ ማንበብ እንችላለን፣ ልብ አለን። በልባችን ውስጥ የእግዚአብሔርን ቃል መጠበቅ እንችላለን፣ ህይወታችንን መምራት እንችላለን። እና እግዚአብሔር እኛ ብንንቀሳቀስ፣ እኛ ብንነሳ፣ ራሳችንን በፊቱ መመርመር ብንጀምር፣ ኃጢአት ስህተታችንን አምነን ተቀብለን በፊቱ ብንናዘዝ፣ ራሳችን በሱ ፊት ብናዋርድ፣ እግዚአብሔር የሚቀበለን አምላክ ነው እና እጆቹን ዘርግቶ የሚጠብቀን አምላክ እንጂ የሚንቀን ገና ወደፊት ነው እኔም ጠብቀው ትውልድ ያለው ይዳንተ ወዲያ ብሎ የሚያባረር አምላክ አይደለም። ይህ ጊዜ ደግሞ የእኛ ጊዜ ነው። የሚመጣው ትውልድ የራሱ ጊዜ አለው። እኛ በእኛ ጊዜስ ሁሌ በቃ ስለ መጥፎ ነገር እኛ ይሄ ዘመን እኮ መጥፎ ነው ስንል እኮ እኛ መጥፎ ነን እያልን ነው። ስለዚህ መጥፎ እንድትሆን ማን ያደረገ? ጥሩ መሆን እኮ ትችላለህ። ዘመኑ አስገድዶ ነው እንደ መጥፎ የሆንከው? ጥሩ መሆን ብትፈልግ እኮ ትሆናለህ። ስለዚህ በእርግጥ ጥሩ መሆን ስለፈለግኩ ተነስቼ አሁን ሆኖ አልሆንም። ራሴን እመረምራለሁ፣ መንገድ እጀምራለሁ። ራሴን ለማስተካከል መንገድ እጀምራለሁ። ያኔ እየተስተካከልኩ እመጣለሁ ማለት ነገር። ካልፈለግኩስ እንደዛው ቀጥላል። እንዲያውም መጽሐፍ ቅዱስ የሚለው ክፉዎች በክፋታቸው እየባሱ ነው የሚሄዱት። እና ሁሉም ነገር ፕሮግረስ አለ። እና ክፉ ከሆናችሁ በዛው ላይ በዛው አትቀጥሉ፣ እያደጋችሁ ነው የምትሄዱት በክፋታችሁ ማለት ወደዳችሁም ጠላችሁ። ሌላው ተጨማሪ ይቅርታ፣ ትንሽም በዛው እናውራ ብዬ ነው። ሁልጊዜ የሚገርመው ብዙ ነገር እንላለን፣ እኛም እያልን ነበረ። እኔም በጓዳዬ ማለቅ ሰው ብዙ ነገር ነው በእግዚአብሔር ፊት የምናወራው። እዚህ ስንደርስ ዝም ብለን አይደለም፣ እግዚአብሔር እድሜና ጤና ሰጥቶ እዚህ ካደረሰን አይቀር ብዙ የምንለው ነገር አለ። ግን የሚገርመው እዛው ላይ ቆመን ነው ሁል ጊዜ ረጅም ጊዜ ነው የማስበው፣ ምን ላድርግ፣ ወዴት ልሂድ፣ ጌታ ወዴት ልውጣ እላለው፣ ቆስላለው፣ ማየው ነገር አያስደስትም። ህይወቴንም ስፈትሸው ይሄ ቅድም እንዳልኳቸው ነው ማየው ሁሉ ነገር እንደ በእግዚአብሔር ቃል ከእግዚአብሔር ቃል አኳያ ቅድም እንዳልኳቸው ያቺ ትክክለኛዋ ቤተ ክርስቲያን አይደለችም፣ ጌታ ያላት አይደለችም። እና እየሆነ ያለው ነገር ሳይ እና ግን እዛው ነኝ አወራለሁ፣ እዛው ነኝ አወራለሁ። እስካሁን በዛው መንገድ ነው መሄድ ያለ። አሁን ግን ለምሳሌ ለውጥን ያመጡ እነ ማርቲን ሉተርን ስናስብ ለውጥ እናመጣለን ምናም ምናም ብለው አይመስለኝም። ቀደምም እያወራ ነው ነበር እና ይሄንን ነገር ሲቀሰቀሱት ማለት ነው የክርስትናን አሁን ያለንበትን መነሻዎቻችን እነሱ ናቸው ሲያመጡት፣ አይ ቲንክ በራሳቸው እግዚአብሔር ገለጠላቸው፣ የተገለጠላቸውን ነገር ተገልጦላቸው እያወሩ ብቻ በዛው አልቀጠሉ፣ በዛው ቸርች ላይ አልቀጠሉ። በቃ ማድረግ ያለባቸውን አደረጉ፣ ወሰኑና እውነቱ ይሄ ነው ብለው ቻሌንጅ ማድረግ ጀመሩ። ቻሌንጅ አደረጉ፣ ጽፈው ለጥፈውላቸው እኛ በዚህ መንገድ አንሄድም፣ በተሳሳተ መንገድ ደግመን አንሄድም በሚል በቃ አመፁ። በትክክለኛ ባልሆነው መንገድ ላይ ላለመሄድ ያመፁት እኮ በራሳቸው ነው። ህይወት እኮ የራስ ጉዳይ ነው፣ የማንም ጉዳይ አይደለም። እኔ የምኖረው ለአንተ አይደለም፣ አንተ የምትኖረው ለእኔ አይደለም። አይደለም አንተ እና እኔ ሩቅ ላለን ለቤተሰቦቻችን እንኳ አንዱ ለአንዱ ሊኖር አይችልም። ስለዚህ የግል ነገር ስለሆነ ኖ ብለን እኔ ወደ ከቤቴ ሲወጣ እንደዛ ነው። እኔ ከጌታ ጋር ነው እንጂ መሆን ብዬ ውሳኔ ነው፣ በቃ ውሳኔ ነው። ወስነን ልንወጣ ቻሌንጅ ልናደርግ ከእግዚአብሔር ሀሳብ እውነተኛ ሀሳቡ ጋር ልንገናኝ መጨከን መወሰን እውነተኛ መሆን ያስፈልገናል።
ከእውነት ጋር ህብረት ማድረግ ያስፈልገናል። አሁን እንደዛ ሆነን የወጣን አይነት ሰዎች ነን እኛ። ይሄን እንድታስቡ በጌታ ፍቅር ጠይቃችኋለሁ። አሁን እውነትን በቃ እናውራው፣ እውነትን እናውራው። መፍትሄ አለው፣ እግዚአብሔር መፍትሄ አለው በዘመናት መካከል እንጂ በዛው ላይ እየሄዱ አይደለም። እኔ እስካሁን ድረስ በዛው ላይ እየሄድኩ እየተንደፋደፍኩ ባለበት ሂድ ውስጤ ቢቆስል ባለቅስ ምን ብል ማመጣው ነገር የለኝም። ምክንያቱም እግዚአብሔር በእናንተም ይሰራል በእኔም ይሰራል። እስኪ ስልኮቻችንን ያዙና አገኙኝ፣ ስልኬን ያዙ፣ እንገናኝ። በዚህ በኢትዮጵያ ያላችሁ እንገናኝ፣ እንነጋገር፣ ምን እናድርግ። ፕሮግራሙን ደግሞ በደንብ ተከታተሉ። ከዚህ በኋላ የሚገራርሙ ነገሮችን እናመጣለን። ትሰማላችሁ፣ ታያላችሁ። እግዚአብሔር የሰጠን ዲዛይን አለ። ዝም ብለን አይደለም፣ ዲዛይን ተቀብለናል ከእግዚአብሔር ዘንድ። በቃሉ የተሰጠን ነገር አለ። በራሳችን ላይም ለሰዎችም የገባንን ነገር እየተናገር ልንመጣ ልንሄድ እምቢ ብለናል። በቃ ማመፅ አለ አይደለም። ባለፈው ስለ አመፅ እያወራው ነበር። በምድራችን ላይ ያለ አገዛዝ እንኳን አልተመቸንም ብለ በማለት ታምጾ ብዙ ደም የፈሰሰበት ሁኔታ አለ። ዋት አባውት ነው አሁን በዚህ በህይወታችን ጉዳይ ላይ ለምን አጥብቀን መነሳት አለብን? ያለዛ ለውጥ ሊመጣ አይችልም። ወንድሜ እንዳለው ሌላ ተአምር፣ ሌላ ትውልድ መጠበቅ የለብንም ማለት ነው። እስኪ ካለ ሌላ ጨምር እስኪ፣ ውስጥ እንዳለ አንዳንድ ነገር ይገባኛል። አዎ በጣም ከባድ ነገር አይደለም በዚህ ዘመን። በእርግጥ በጣም የከበደን ነገር ቀላል የሆነው ነገር ነው የከበደን፣ ማለት ራስን ማዋረድ ነው። ብዙ ሰው አሁን የሚከብደን ነገር ይሄ ነው። በቃ ስለሌላ ሰው ድክመት ማውራት በጣም ቀላል፣ ይሄ የዕለት ስራችን ነው። እንትና እኮ እንደዚህ ያደረገ፣ አሁንማ ፌስቡኩ በዩቱቡ በምኑ ይሄ ነው የሰው ስራ የሆነው። እና የሰዎችን ኃጢአትና ውድቀት በማውራት ጽድቅ የሚገኝ ይመስል ማለት ነው። ያ ሳይሆን ራሴን ስመለከት የማየው ድክመት አለ አይደል? ያንን መቀበል፣ ራስን በእግዚአብሔር ፊት ማዋረድ። የሆነ ጌታ ኢየሱስ ክርስቶስ የተናገረው ምሳሌ ልንገራችሁ። ጌታ ኢየሱስ ክርስቶስ ምን አለ? ሁለት ሰዎች አንድ ፈሪሳዊና አንድ ቀራጭ ለመጸለይ ወደ ቤተ መቅደስ ሄዱ። እና ፈሪሳዊ ሰውዬ እንደዚህ ብሎ ጸለየ፣ እኔ በሳምንት ሁለት ቀን እጾማለሁ፣ አስራቴን በአግባቡ እሰጣለሁ፣ ከዚህ ሁሉ ይልቅ ግን እግዚአብሔር እንደዚህ ቀራጭ ስላላደረግከኝ በጣም አመሰግናለሁ አለ። ቀራጩ ግን ወደ እግዚአብሔር እንኳን ወደ ሰማይ እንኳን ቀና ብሎ ለማየት አልደፈረም። ደረቱን እየመታ እግዚአብሔር ሆይ እኔ በጣም ኃጢአተኛ ሰው ነኝና ይቅር በለኝ ማረኝ ብሎ አለቀሰ። ጌታ ኢየሱስ ምን አለ? ከሁለቱ ሰዎች ቀራጩ ሰውዬ በእግዚአብሔር ፊት ጸድቆ ወደ ቤቱ ተመለሰ ይላል። ምክንያቱም ራሳቸውን ከፍ ከፍ የሚያደርጉና ሌሎችን የሚንቁ ሰዎች ይዋረዳሉ። ራሳቸውን ዝቅ ዝቅ የሚያደርጉ ግን ከፍ ከፍ ይላሉ። ይህ እግዚአብሔር መርህ መቼም አይለወጥም። ስለዚህ ዛሬም ሌሎችን የሌሎችን ኃጢአት በማውራት ሌሎች ላይ ጣቶቻችንን በመቀሰር ራሳችንን ነፃ አውጥተን ማየት ሳይሆን ራሳችንን ተመልክተን እግዚአብሔር ወይ ማረኝ፣ እኔ ኃጢአተኛ ነኝ ብለን ወደ ትክክለኛው ደግሞ ለመመለስ መንገድ ብንጀምር፣ እርምጃዎችን በህይወታችን ላይ መውሰድ ብንጀምር፣ በቃ በጣም ከቀላል ነገር ማለት ለምሳሌ ምንዋሽ ከሆነ እስቲ ከዛሬ ጀምሮ መዋሸት ላቁም ብለን ጀምር። ይሄ በጣም ቀላል ነገር አይደለም። ስለ ወንድሞች የማናስብ ከሆነ እስቲ ወንድሞችን እስቲ ላስባቸው ልውደዳቸው በጌታ የሆኑትን ብለን እስቲ ስለነሱ ማሰብን ጀምር። ጊዜያችንን በከንቱ በብዙ ነገር የምናጠፋ ከሆነ እስቲ ጊዜ ለእግዚአብሔር ልስጠው፣ እስቲ ጊዜ ለቤተ ክርስቲያን ልስጥ፣ ለእግዚአብሔር ነገር ልስጥ ብለን ደግሞ እስቲ እንደዚህ እናስብ። እኛ ብዙ ማድረግ የምንችለው ነገር አለ፣ በጣም አወሳስበን አንየው። ብዙ ጊዜ ሰኒ እንዳለችው ክርስትና እግዚአብሔር የምናስደስተው የሆነ ተአምር የሞተ ስናስነሳ ወይ ስም እስከነ ቀድመ አያት ስንጠራ ወይ ደግሞ እንደዚህ ብዙ ሰው መንገድ ላይ ሰብከን ብዙ ሰው የእኛን መልእክት ተከትሎ ጌታ ሲቀበል ምናምን፣ ይሄ ሁሉ ምንም ትርጉም የለውም እንደ እግዚአብሔር በሚፈልገው መንገድ ላይ ካልተመላለስን። ማድረግ የምንችለው ነገር በጣም ብዙ ነው። እግዚአብሔር የምናስደስትበት ነገር በጣም ብዙ ነው። ነገር ግን እሱም ማሰብ ስላቃተን እና ይህንን ነው የምንለው ማለት ነው ለዛሬ።
እስኪ እንግዲህ ከዚህ በኋላ ብዙ መጫጫው ይቆም፣ ቀስ ብለን እስኪ እናውራ፣ እንነጋገር፣ የእግዚአብሔር ሀሳብ ይግባን። እንግዲህ ባለፈው ቅርብ ጊዜ መጨረሻ ላይ ካካፈልኳችሁ ሀሳብ ያቺ ጌታ የሚመጣባት ቀን ለምን ሚስጥር ሆነች የሚል ሀሳብ አውሬ አንስቻለሁ። እና ሚስጥር የሆነበት ምን እንደሆነ በዘመናት መካከል አይተናል። ያኔ ሲነግራቸው ጀምሮ ያን ጊዜ ጀምሮ እነሱ ጌታ ነገ እንደሚመጣ አስበው ነው በጥንቃቄ ይኖሩ የነበር። እና እኛ ደግሞ የበለጠ በጥንቃቄ እንድንኖር ነቅተን እንድንኖር ነቅተን እንድንጠብቅ የሚመጣበትን ቀን ቢነግረው ያዛን ቀን ነው የሚመጣ እያልን ተሳንፈን ምን እንዳንል፣ ወይ እኛ እንሞታለን ቀድመን ስንተሳንፈን፣ ወይ ደግሞ ጌታ ድንገት ይመጣል። በዛ በእኛ ዘመን ደግሞ ላይመጣ ይችላል። እኛ አልፈን ቀጥሎ ቢመጣስ? እንዲህ እንዲህ አይነት ነገር ስለሚፈጠር ሁሌ ንቁ ሆነን ጌታ በመጣ ጊዜ ቢወስደንም ጋራንትድ ነን ማለት ነው። ከጌታ ጋር ነን ያለን፣ በደስታ እንሄዳለን ማለት ነው። ሁሌ ንቆች እንሆን። ከዓለም የተለየን ነን እኛ። ከዓለም ለይቶ ሲያወጣን በቃ ጨርሻለሁ።